አልሐምዱላ አላላ አሱላላላምሰላሙ አሌይኩም ረማቱላ በርካቱ ውድና የተከበራቸው የአፍሪካ ቲቪ ተመልካቾቻችን በየሳምንቱ የሚተላለፍላችሁ አፍሪካ ቴክ የተሰኘ ዝግጅታችን ጀምሯል እንደተለመዶው የተለያዩ ቴክኖሎጂዊና ሳይንሳዊ ጉዳዮችን እየዳሰሰን ከእናንተ ጋር ቆይታ ይምናደርግ ይሆናል ቆይታችሁን ከኛ ጋር እንድታደርጉ እጋብዛችኋለን እንግዲህ ባለፉት ሳምንታት የተለያዩ ቴኖሎዊና ሳይንሳዊ ጉዳዮችን እያነሳን ቆይተን ነበረ በዛሬ ፕሮግራማችን ደግሞ ስለ ሚዲያው አለምና ተያያዥ ጉዳዮችን ቴክኖሎጂዎችንም እዛ ውስጥ የተፈጠሩትን ቴክኖሎጂ ግኝቶችን እንዴት ነው ፈንክሽን የሚያደረገው የሚሉትንም ጉዳዮችን እያነሳን ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል እንግዲህ የሚዲያ አለም ስንል ሰፊ አለም ነው ከዛ ቴክኖሎጂዎቹ እዛ ውስጥ ሲጀመር ከምንድን የተነሳው ሁሉ ጊዜም እንደምናረገው የሂስቶሪካል ባክግራውንዱን እናነሳለን ከዛ ቀጥሎ ደግሞ እንዴት ነው ፈንክሽን የሚያደርገው እንዴት ነው የሚሰራው ሳይንሱ እዛ ውስጥ ያለው ሳይንስ ደግሞ ምንድን ነው የሚሉት ያው ኢንትረስቲንግ ነገራቶች አሉ ከዛ ላይ ምንማራቸው ማወቅ የሚያስፈልጉን ነገራቶች ስላሉ እነዛን ጉዳዮችንም እናነሳለን ፐርፐዛቸው ደግሞ ምንድን ነው ሚዲያ ስንል ፐርፐዙ ምንድን ነው የሚለውንም ሀሳብ እናነሳለን ከዛም ማለፍ ብሎ ደግሞ ያው የኢንተርቴንመንት አለሙ አለ እሱም ያው የሚዲያ አካል ስለሆነ እነዚህን ያው በእኛው በቴክኖሎጂ አለም ኮንቴክስ ውስጥም እናነሳለን ከዛም ባለፈ ደግሞ እንዴት መፈንክሽን የሚያደረጉት አላማቸው ምንድን ነው የሚሉ ሀሳቦችን እያነሳን ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል እንግዲህ ከመጀመሪያዎቹ ሪቮሉሽናሪ ከሆኑት የሚዲያ ግኝቶች ስንጀምር 1914 40ዎቹ አካባቢ ነው የመጀመሪያ የፕሪንቲንግ ፕረስ ፊደሎችን ምናልባት ኦልድ የሆኑ ቪዲዮዎች ላይ አይተህ ከሆነ ፊደሎች ተሰብስቦ እዛ ላይ ኢንክ ወይም ቀለም ተደርጎ እሱ ላይ ደግሞ ፔፐር ላይ ወረቀት ላይ ተገልብጦ እንደዚህ ፕሪንት በማድረግ በማስ በብዛት መጽሐፎች የተለያዩ ፓምፕሌቶች ወረቀቶች እና እንደዚህ ፕሪንት ቴክኖሎጂ መጀመሪያ የተጀመረው 14 አርባዎቹ አካባቢ ነው በስፋት ማስ መጽሐፎች መመረት የተጀመረው ማለት ነው ያ ደግሞ የእውቀት ተደራሽነት የኢንፎርሜሽን ወይም መረጃ ልውውጥ እንትኑ በጣም ሪቮሉሽናዊ እንዲሆን የአብዮታዊ እንትንን እንዲመጣ አድርጓል በጣም ትልቅ አስታውጽ አድርጓል በፊት የነበረው የተወሰኑ አካላት መጽሐፍ ማንበብ የሚችሉት የተወሰነ ተገድቦ ነበር ማንበብ የሚችሉት ያን አክሰስ ማግኘት የሚችሉት በጣም የተወሰኑ ናቸው ያ ቴክኖሎጂ ደግሞ በብዛት ሰፊው ማህበረሰብ ጋር እንዲደርስ አድርጓል ያ ደግሞ በኋላ ላይ የመጡትን እንደ የንትን ሬቮሉሽን ኤንላይትመንት የሚባለው እሱንም ትልቅ አሻራ አበርክቷል ከዛ በኋላ ደግሞ የአውራፍሊ ትንሽ ሊሄድበትና ወደ ዲስካሽን እንገባለን የቴሌግራፍ መፈጠር አለ እሱ ደግሞ የኮሚኒኬሽን መሳሪያ ነው ዶቶች እና ኮዶችን በመጠቀም ነው ኮሚኒኬት የሚያደርገው እንግዲህ በረጅም ርቀት በፊት መልክት የሚመላለሱት መልክተኛን በመላክ ሰው መልክት ደብዳቤ ምናም በመላክ ነበረ መረጃ የመረጃ ለውውጡ እንደዚህ ነበር ሚዲያ እንዲከመለመዱ በፊት ማለት ነው ያ ደግሞ በረጅም ርቀት ያለውን በኤሌክትሮማግኔቲክ እንትኖችን ኤሌክትሪክ ሲግናል በመጠቀም መረጃዎችን ዜናዎችን የተለያዩ ጉዳዮችን ከረጅም ርቀት በአጭር ጊዜ ውስጥ በመለዋወጥ የኢንፎርሜሽን ፍሎውን በደንብ አብዮታዊ እንትን እንዲኖሩ አድርጎታል ከዛ በኋላ የመጣው 18 ዘጠናዎቹ የራዲዮ መምጣት አለ እሱ ደግሞ ያው የራዲዮ ሙገድን አየር ላይ በመልቀቅ ነው እና በዋናነት የራዲዮ መፈጠር የኮሚኒኬሽን እንትኑ ኢንተርቴንመንቱንም እንዲጨመርበት አድርጓል የዜና አቀራረብ በተለይ በሁለተኛው የለም ጦርነት ላይ በጣም ትልቅ ቱል ነበር የሚዲያ ቱል ነበረ ከዛም በኋላ ደግሞ የቴሌቪዥን መፈጠር አለ እንግዲህ በዋናነት በፊት አሁን ከምናውቀው ፎርም ውጭ በፊት የነበረው የነበሩት ግኝቶች እነዚህ ናቸው አሁን ሶሻል ሚዲያ ስለመጣ ያው እኛ ቀለል አድርገን ነው የምናየው ስልካችን አውጥተን ሁሉንም ነገር አክሰስ ማድረግ ነው ይህን ስትሪ ምናልባት አዌር ያልሆኑ ሊኖሩ ይችላሉ በሚል ያነሳውት ባክግራውንድ ሂስትሪ ይህንን ነው የሚመስለው ጥሩ በተለይ ከፕሬስ ጋር ተያይዞ የነበረው ማለት የተወሰነ በእጅ ጻፉ የነበሩበት ሁኔታ ስለነበር የነበረው ብዙ አክሰስ ማድረግ አይችልም ነበር ያለም ማህበረሰብ በኋላ ወደ ሚዲያ ይሄ ሚኒስትሪ ሚዲያ የምንለው አሁን ላይ ሚኒስትሪ ሚዲያዎች ደግሞ በቴሌቪዥን መስኮት ብቻ የሚያስተላልፉት አይደለም የተለያዩ የሶሻል ሚዲያ ፕላትፎርሞችን ተጠቅመው ወደ ማህበረሰብ መድረስ የቻሉበት ሁኔታ አሁን ላይ ደርሰናል አሁን እስካለንበት የሄደበትን የቴክኖሎጂ እንትኑ የሄደበትን ከዛ ከፕሬስ የወረቀት ህትመቱ በዛ ፕሮሰስ ውስጥ አልፎ ከዚያ በኋላ የሬዲዮ ሞገድ ያነሳቸውን በየዘመናቱ የተነሱትን የተገኙትን ግኝቶች አንስታቸዋል እነሱን ስናስተውል ብዙ መንገዶችን ተጉዟል አሁን እስካለንበት አሁን ደግሞ ተመጋጋቢ የሆኑ የተለያዩ የቴክኖሎጂ ግኝቶች ጋር አብረ የሚሄዱ ነገሮችን እያስተዋልና ያለ ነውና አሁን ላይ በተለይ የሚኒስትሪ ሚዲያው ብዙ ተጽዕኖ መፍጠር የሚችል ጨዋታ ቀያሪ የሆነበት ዘመን ላይ አሁን የደረስንበት ሁኔታ እያስተዋል ያለ ነው ቴክኒካል ነገሮቹ ከቴክኖሎጂ ጋር ተያይዞ አንዳንድ ጉዳዮችን ማንሳት ትችላለክ ምን ያክል ጉዞ እንደተጓዘ ሌላው ደግሞ ምናልባት በዋናነት የሚነሳው ወደ ውስጥ ስትገባ ደግሞ ይሄ ቴክኒካል ነገሩ እንዴት ነው ወደ ፈንክሽናል ሆኖ ለዓለም ማህበረሰብ የሚቀርበው የሚለው ደግሞ በተያያዥነት አብሮ የሚነሳ ነገር ነው እስካሁን ከነበሩ ሂስቶሪካሊ ከመጣበት በየደረጃው ካለፈበት የሚዲያ አለሙ ኢንፎርሜሽን ስርጭት ቴክኒኮቹ ካለፈበት በጣም ዶሚናንት አድርጎ እስከዛሬም ያለው የቴሌቪዥን ስርጭት ወይም ዛሬ ሚኒስትሪ ሚዲያ ብለን የምናውቃቸው ናቸው እና ለምን ይሄ የድምፅና የምስልን አንድ ላይ መርጅ በማድረግ ወይም በማቀናበር ሪል ታይም ወይም ደግሞ እውነታውን በአይናችን በማየት በጆሮችን በመስማት ሴንስ ማድረግ በምንችልበት ቴክኒክ ስለሆነ የሚያቀርብልን የቴሌቪዥን እንትን ነው ትልቅ ተጽዕኖ የፈጠረው እስከዛሬም ድረስ ዶሚናንት አድርጎ ያለው ወደ ሚኒስትሪ ሚዲያነት የመጣው በኋላ ላይ ሳተላይት ብሮድካስቲንግም የመጣው የቴሌቪዥን መፈጠር ነው እሱም አንድ ሚዲያ ነው አንድ ቴክኖሎጂ ነው እና በማስ ኮሚኒኬሽን ነው እንግዲህ ቴሌቪዥን ንምንለው በተለይ 1960ዎቹ የአሜሪካ የናሳ የጠፈር እንትኑ ማለት ነው ጨረቃ ላይ ያደረጉት ማረፍ ምናምኑ እሷ ላይቭ ብሮድካስት ተደርጎ በጣም ብዙ ተመልካች ያገኘ ነው እና ይሄ ማለት ከዛ የሚሰራጨው ነገር ዶሚኔት የማድረግ እንትኑ የሚዲያ ብቻ አይደለም አብሮት ደግሞ ያው የፖለቲካሊም ወር ደግሞ እንደ ግሎባል እንትኑ ማኒፑሌት የማድረጉ እንትን አብሮ አለ እና ትልቅ ተጽዕኖ አድርጓል የዓለም ሲስተምን በራሳቸው ኮንትሮሎች በማድረግ ውስጥ ማለት ነው ከዛ በኋላ የሳተላይት ብሮድካስቲንግ አለ ፐርሰናል ኮምፒተር የመፈጠር እኛ ጋ የሚዲያ አንድ ቱል ስለሚሆን ማለት ነው እና እነዚህን ጉዳዮች ደግሞ የኢንተርኔት መፈጠር አለ 1980ዎቹ እስከ 1990ዎቹ እነዚህም በሌሎች ፕሮግራሞቻችን ስለዳሰስ ናቸው ያው ውስጡ ዲቴል መሄድ አያስፈልግም ከዛም በኋላ ደግሞ ሁለት00ዎች ውስጥ የሶሻል ሚዲያ መፈጠር ደግሞ ሌላኛው ሪቮሉሽን ያመጣንትን ነው ለምን መረጃ ፍሎ የሚያደርግበትን ኮምፕሊት ከሚኒስትሪም ከአንድ ቦታ ከሚለቀቅበት ወደ ይሄ ጎንዮሽ ሼር የምንደራረግበት ቴክኒክን ነው የቀየረው ማንም ሰው መረጃን ማጋራት ይችላል መረጃንም ከማንም ሰው ማግኘት የሚችልበት ቴክኒክ ነው ያመጣው የሶሻል ሚዲያው እና የሚዲያንትን ውስጥ ትልቅ ለውጥ አምጥቷል ለምሳሌ እንደ ይሄ ስትሪም የሚያደርጉ ፕላትፎርሞች እንደ ዩቲዩብ ያሉ እንደ ፌስቡክ ትዊተር ሌሎችም እንደ ቲክቶክም ያሉ ማለት ነው እነዚህ ትልቅ ልውጥ አምጥተዋል እነዚህ እንግዲህ ከቴክኖሎጂ አንጻር ነው እነዚህ ደግሞ እንዴት ነው ፈንክሽን የሚያደርጉት ወደሚለው ፖይንት አሁን መምጣት እንችላለን ጥሩ ነው ቴክኒካል ያለው ነገር በተለይ ከቴክኖሎጂ ጋር ተያይዞ ቅድምም ያነሳቸው መጀመሪያ ላይ በኦርደር ያነሳቸውም አሉ አሁን እንደዚህ ነገራቶች ተመጋጋቢ ናቸው ወደ ሚዲያው ስትመጣ ወደ ሚኒስትሪ ሚዲያ ወደ ብሮድካስቱ ስንመጣ የምናገኛቸው ደግሞ ምንድን ነው ብዙ እንትን አለው ፈንድ ይደረግበታል ዘን ኦዲንስ አለው ለምሳሌ አንድ ሚዲያ የሆነ ሀገር ላይ የተቋቋመ አንድ ሚዲያ ስም መጥቀስ ላይጠበቅብን ይችላል አንድ ሚዲያ ሊኖር ይችላል ያ ሚዲያ የራሱ ኦዲንስ ይኖረዋል እንዲደርስለት የሚፈለገው የሚያስተላልፋቸው መረጃዎች ለማን ለየትኛው ማህበረሰብ ነው ማድረስ የምፈልገው የሚለውን የራሱ ስትራቴጂክ ፖይንት ሊኖረ ይችላል እንደ ተቋም ያንን ን በሚል በሚያስተላልፍ ሰዓት ላይ ኦዲንሶቹን ታሳቢ ያደርጋል ዘን እነሱ ደግሞ ፕሮፖዝ አድርገው የሚነሷቸው ፕሮግራም የራሳቸው ፕሮግራም አላቸው እና ከዛ አንጻር መረጃዎችን ለአለሙ ማህበረሰብ ያደርሳሉ ማለት ነው ያኛው መረጃ ምናልባት የሆነን ማህበረሰብ ኔጌቲቭ ኢምፓክት ሊኖረው ይችላል የሆነን ማህበረሰብ ደግሞ ፖዚቲቭ ኢምፓክት ሊኖረው ይችላል ከመረጃው ትክክል ነው አደለም ከሚለው አንጻር ማለት ነው እና በዚኛው መንገድ የሚኒስትሪ ሚዲያው ጉዞ ያደርግና አሁን ላይ ደግሞ ቀጥታ በቴሌቪዥን መስኮት ብቻ አይደለም አክሰስ የምታደርገው የትኛውም ሚዲያ ሶሻል ሚዲያ ፕላትፎርሞችንም አብሮ ይጠቀማል ሶሻል ሚዲያ ላይ ደግሞ ስትመጣ ለምሳሌ የሆነ አካባቢ ዋርዞን ነው ብለን ብናስብ እዛ ቦታ ጋር አንድ ሰው ራሱ ቪዲዮ ቀርጾ ቢለቀ አየር ላይ ቢለቀው ከምንም በመነሳት አይደለም እዛ ጋ ያለውን ትሩዝ ብቻ ለዓለም ማህበረሰብ ማጋራት የሚችልበት ሁኔታ ነው ያለው ማለት ነው እያንዳንዱ ሰው ሚዲያ እጁ ላይ ያለ ማለት ነው እና ያ ምናልባት ያግለሰብ ጆርናሊዝም የሆነ አካዳሚ ገብቶ መማር ላይ ይችላል የሆነ ደግሞ የካሜራ ቴክኖሎጂ ላይ ምናምን እውቀቱም ላይኖሮ ይችላል ግን እዛ ጋ ያለውን ትሩዝ ያለውን ነገር ለተቀሩ ያለ ማህበረሰብ ማካፈል የሚችልበት ሁኔታ ነው ያለው እንደ እንትን ህጎችን ወይም ደግሞ ሚዲያ ላንጉጅ የምንለው ነገር አለ አይደለም እንደሱ አይነት እንትም ኖሌጅ ላይኖረው ይችላል ለተቀሩ ዓለም ያካፍላል የሚኒስትሪ ሚዲያ ደግሞ በእንደዚህ አይነት መንገድ አይደለም የሚሄደው ልክ እንደ ሶሻል ሚዲያ ፕላትፎርም አይደለም አካሄዱ የሚኒስትሪ ሚዲያው አካሄድ ምን አይነት መልክ ነው ያለው እሱ በመነሳት ምናልባት ማንሳት እንችላለን አ የራሳቸው ፐርፐዝ አለው አሁን ሁሉንም የሚወስነው ፐርፐዝ አለው ከዛ በላይ ደግሞ አሁን ሜንስትሪም ሚዲያም ስንል ተመልካቾቻችን አንደርስታንድ ማድረግ ያለባቸው ስናነሳ ጀኔራላይዝ አድርገን ነው ማለት አጠቃላይ ፖንቱ ስለሆነ የምናነሳው ዶሚኔት ያደረጉትን ነው እንደ ምሳሌ የምናነሳቸው አለም ላይ ስም መጥቀስ ላይ ያስፈልግ ይችላል ሚዲያ ላይ ሆነ ነው ያው ሚዲያን እያማን ያለ ዶሚኔት ያደረጉት እንዴት ነው ፈንክሽን የሚያደርጉት ፐርፐዛቸው ምንድ ነው የሚለው ስለሚታወቅ ከዛ ፐርፐዛቸው በመነሳት ፈንክሽን የሚያደርጉበትን ቴክኒካል እንትናቸውን የሚሄዱበትን ቴክኒክ በማየት መናገር ይቻላል ከተወሰነ ቆይታ በኋላ ተመልሰን የምንገናኝ ይሆናል አብራችሁን ቆዩ ለመመልሰ መተናል ውድ ተመልካቾቻችን እንዴት ነው የሚዲያው አለም ፈንክሽን የሚያደርገው የሚለው ሀሳብ ላይ ያለ ነው ከዛ በኋላ ደግሞ ያው ፐርፐዙ ምንድን ነው ወደሚለው ሀሳብ እንሄዳለን እንግዲህ የተወሰኑ ፖይንቶቹን ነው የምናንሳው ካለን ሰዓት አንጻር እንደ ምሳሌ ስናነሳ አሁን ከደረሰው ጉዳት ወይም ደግሞ አንዳንዴ ሚዲያ ላይ የምትታዘበው ነገር አለ መናገሩ በራሱ ወይም ደግሞ አለመናገሩ ዝምታው የመናገሩ ያክል ደግሞ የሚጎዳንበት ጊዜ አለ አሁን እንደ ሶሳይቲ አንዳንድ ይታወቃል ያለው የሚዲያ ከቨሬጅ ስታይ የሆነ ሹ አለ ለምሳሌ የሚዲያ ከቨሬጅ እንዲያገኝ የሚፈለግ ያ ነገር ከቨሬጅ አያገኝም ከዛ ያንን ከቨሬጅ በማጣት ደግሞ የምንጎዳው ነገር አለ ብዙ ጊዜ እኛ የዛ አካል የዛ ችግር ቪክትም ስለምንሆን እናቋለን እና የሚዲያ ተጽዕኖ ይሄን ያክል ነው እና ውስጥም ደግሞ ሲገባ በጣም ስትራቴጂክ ተደርጎ እያንዳንዱ ነገር ለዓላማ ተጠንቶ ነው የሚሰራው እና እዛ ትልቁ ነገር ደግሞ ፍለፊት ያለውን ስናነሳ የሚዲያ ላንጉጅ የምንለው ነገር አለ ስለዚህ ነገር እስኪ ትንሽ እናንሳ ከሚዲያ ጋር ተያይዞ በሚነሳ ሰዓት ላይ ቴክኒካል ነገሮቹን ስናነሳ አብሮ ጎን ለጎን መረሳት የሌለበት የሆነ ሚዲያ ለምሳሌ ሆነ ሀገር ላይ ፕላንት ተደርጎ ለምሳሌ አልጀዚራ ሊሆን ይችላል አልጀዚራ እዛ ፕላንት የተደረገበት ሀገር ላይ ፕሮግራሙ በሚያስተላልፍ ሰዓት ላይ በቃ እንደዚህ አይነት ፕሮግራም እዚህ ሀገር ላይ እንዲኖር እፈልጋለሁ ብለ ስታስብ ፕላንት ልታደርግ የምትችለው እዛ ጋ ያሉትን ቴክኖሎጂዎች አምጥተ እዚጋ ሴምብል ስላደረግከው ያንን ፕሮግራም ታመጠዋለ ማለት አይደለም ቴክኒካል ነገሮቹ ውስጥ ያሉትን የሚኒስትሪ ሚዲያ አንድ ሚኒስትሪ ሚዲያ ቤስት ሞዴል ወይም ጥሩ ቦታ ላይ ተቀምጧል ብለህ ስታነሳ የሚጠቀማቸው የቴክኖሎጂ ግብአቶችን አደለም በዋናነት የምታነሰው ምናልባት እነዚ የቴክኖሎጂ ግብአቶች ብዙ የሚዲያ ተቋማት ላይ ልታገኛቸው ትችላለ ውስጥ ገብተ ቴክኒካል ነገር ስትራቴጂካል ጉዳዮች ላይ ስትገባ ያኔ ነው ምናልባት ውስጥ ያሉት ቻሌንጆች ምን ያክል ሊሆን ይችላል ለማህበረሰብ ትሩዝ የሚባለውን ነገር ለማድረስ ደግሞ የትኛውን ማህበረሰብ ነው ሴንተር አድርጌ ስምነሰው የሚለውን ነገር ስታነሳ ደግሞ ነገሮቹን ከባድ የሚያደርጉት ያ ስለሆነ ኮር የሆነ ፖይንት እዛ ነው ያለው ብለን እናስባለን እንደ አንድ ፐርፐዝ እንግዲህ የሚያስቀምጡት በዋናነት የሆነ ኢሹ አንድ ጉዳይ ሶሳይቲም ያንን ኢሹ በሆነ መንገድ እንዲመለከቱት ይፈልጋል ማናቸው ያው እሱ ማንሳት አስፈላጊ አይደለም ግን የሆነ ሹ ሲኖር ያንን ሹ በሆነ ወይ ማሳየት ይፈልጋሉ በዛ እይታ ፍሬም መደረግ አለበት የሚዲያ ትልቁ ፈንክሽን ይሄንን ነው ፍሬ ማድረግ ነው ነገራቶችን ፍሬም አድርጎ መታየት በሚፈለገው ወይ ሰርቭ እንዲያደርግ ለሚፈለገው ፐርፐዝ በዛ ወይ ፍሬም አድርጎ ማቅረብ ነው እዛ ውስጥ ደግሞ ያው ትልቁ ነገር ቅድም እንዳልኩ ሚዲያ ላንጉጅ የምንለው ነገር አለ እንግዲህ በኮንፍሊክትም ጊዜ ይሁን በሌላው በሰላሙም ጊዜ ይሁን የሚጠቀሙት ትልቁ ማኒፑሌት የሚያደርጉት ላንጉጅ የሚዲያ ላንጉጅ የምንለው ነገር ነው ከቶን ጀምሮ ከቀለም ጀምሮ እኮ ያው የሚጠቀሟቸው የራሱ ፐርፐዝ እና የራሱ ጉዳይ ያለው ነው ምናነሳቸው ነገሮች አሁን ከዚህ በፊትም የቴክኖሎጂ ግኝቶችን ስናነሳ እንዴት ነው ለማህበረሰብ ቫሉ ሊኖረው የሚችለው ነገር እኮ እያልን አንስተናል ቴክኖሎጂ ብለ ፕሮሞት የምታደርገው አይደለም ለሶሳይቲ ብለን በተደጋጋሚ የተለያዩ ፕሮግራሞች ላይ አንስተናል ልክ እዚህም ላይ ደግሞ ስለ ሚዲያ ስትመጣ ሚዲያ ላይ ምንድነው ሊተላለፍ የተፈለገው ለማህበረሰቡ ብለ የምታነሳበት ሁኔታ ነው ያሉ የዓለም ማህበረሰብ ለምሳሌ ከዚህ በፊት የነበረው እንትንን ማንሳት ይቻላል አሁን ሲኤንኤን እና ቢቢሲን ብታነሳ እንደ ምሳሌነት እነሱ ለዓለም ማህበረሰብ የሆነ ቦታ የኮንፍሊክት ዞን ነው ያ ቦታ ብለ ብታነሳ ያንን ለዓለም ማህበረሰብ ሙዋችን ገዳይ አድርጎ ናሬት ማድረግ ይችሉበታል ያንን የተቀረው ማህበረሰብ ወስተሩ ማህበረሰብም ያንን ተከትሎ ትሩዙን ያንን አድርጎ ሲከተል የነበረበት ሁኔታ ነው ያለው እና እነሱን በተቃርኖ የሚመጡ ሚዲያዎች በጣም ቻሌንጅ የሚሆንባቸው ነገር ምንድ ነው መጀመሪያ ያንን ተገላ አለ የነበረውን አመለካከት ገለ ሌላ ነው ዴቨሎፕ የምታደርጉ ሌላን አመለካከት ማለት ነው ስለዚህ ሟችን ሟች አድርገክ ለመዘገብሌላ እኳ ችን ሟችን ገዳይ ያደርግ የነበረን የሚዲያ ተቋም አንተ ደግሞ መጥተ ሟችን ሟች ነው ብለ ለማቅረብ ራሱ ብዙ እንትን ውስጥ የምትገባበት ሁኔታ ነው ያለው ለምሳሌ እዚህ አሁን በጋዛ እዛ ባለው እንትን እንኳን ግጭት ከጋዛ ጋር ተያይዞ ባለው እንትን እንኳን ለምሳሌ አልጀዚራ እስከ ኦክቶበር ስንት ነው እስከ ኦክቶበር 18 አካባቢ ድረስ ራሱ ወደ 28 ጆርናሊስቶች እና የሚዲያ ባለሙያዎች ምናምን የሞቱበት ሁኔታ አለ እና የትኛው ቦታ ነው ስትል ሚዲያ ብለ ስታነሳ ይሄ ቴክኖሎጂ ግኝቱ እና ዲቫይሶቹ ላይ አይደለም ሴንተር የሚያደርገው ውስጥ ያለው ቴክኒካል ነገሩ ለዓለም ተደራሽ ለመሆን የምትሄድባቸው መንገዶች በጣም ኮምፕሊኬትድ የሆኑ ናቸው እና እዛ ውስጥ የሚጠቀሙትን ቴክኒክ ምናልባት ሞኖፖል ለማድረግ የተቀረውን ያለ ማህበረሰብ አንዳንድ ሚዲያዎች የሚያደርጉትን ቴክኒካል ነገሮችን አንዳንድ እያለን ማንሳት እንችላለን እነሱ ፍሬም ማድረግ በሚፈልጉበት ወይ ፍሬም አድርጎ ማሳየት እስከቻሉ ድረስ ያው ናሬቲቭን ኮንትሮል የማድረግ አቅም ይኖራል የናሬቲቭ ኮንትሮል ውስጥ ደግሞ የራሳቸውን ሳይድ በማጉላት ወይም በማሳየት በመዘገብ ብቻ አይደለም የሚሰራው የተቃራኒ ወገንም ማንኛውም ጉዳይ ኢሹ ላይ ይሁን የተቃራኒ ወገንም የተወሰነ የናሬቲቭ ኮንትሮል ቴክኒክ ስለሆነ የተወሰነ ደግሞ የእነሱንም አዶፕት ያደርጉና ይዘግባሉ ከዛ ምንድን ነው የክሬዲቢሊቲ የምንለው ነገር አለ ታማኝነት የምንለው ነገር ላለማጣት የናሬቲቭ ኮንትሮል ቴክኒኩን በዚህ መንገድም ይጠቀሙና አንተ አይሄ የኔ ወገን አይደለም ብለህ እንዳትተውም ከነሱ ንትን ሰርክል ውስጥ እንዳትወጣም እንደዚህ አይነት ቴክኒኮችን ደግሞ ይጠቀሙና ክሬዲቢሊቲያቸውን ለመጠበቅ በጣም ይሞክራሉ ይሄ ያው የስትራቴጂያቸው ዋና አካል ነው ከዛ እንትኑ ደግሞ ያው ካለን ሰዓት አንጻር ሌሎችንም እሾዎችንም ጨምረን እናንሳ የኢንተርቴንመንት ኢንዱስትሪ ላይ ደግሞ አለ እሱም ያው የሚዲያ አካል ስለሆነ ኢንተርቴንመንት ኢንዱስትሪ ደግሞ ፈንክሽን የሚያደርግበት ወይ አለ ሊያሳየን የሚፈልግ የዓለም ምስል አለ ያን ደግሞ እንደ ሮል ሞዴል እንድንከተለው የሚፈልገው ነገር አለ እስቲ ከዛ አንጻርም ደግሞ የተወሰኑ ሀሳቦችን እናንሳ ሚዲያው ሚዲያ አሁን ቅድም የጠቀሰ ናቸው አይነት ሚዲያዎችም አሉ ሌላው ልክ ኢንተርቴንመንቱ ወደ ፊልም ኢንዱስትሪዎችም ስትመጣ ተመጋጋቢ ናቸው አብረው የሚሄዱ ናቸው ኢንተርቴንመንቱም ላይ ያለው ነገር ማለት ነው ለምሳሌ አሁን ያነሱታል ብዙ ጊዜ እንደውም አንድ ወደ ናይጄሪያ አካባቢ አንዳጥኝ ሆሊዳይዜሽን አሜሪካናይዜሽን ብሎ የሚያነሳቸው ሀሳቦች አሉ እዛ ውስጥና እና እንዴት ነው የዓለምን ማህበረሰብ አሜሪካናይዝድ የማድረግ ነገር እና ብዙ ነገሮችን እሷ የዓለም ገናና መሆኗን ለማሳየት በዛ የሆሊዉድ የፊልም ኢንዱስትሪ ተጠቅማ ነው ብዙ ነገሮችን ለዓለም እንትን የምትለው የምታስተላልፈው ማለት ነው ስለዚህ ራሷ ነው ፕሮሞት የምታደርገው ለዓለም ገበያ ራሷን የምታቀርብበት መንገድ ከተባለ የሆሊዉድ የፊልም ኢንዱስትሪ ነው እዛ ውስጥ ወደ ስድስት የፊልም እንትኖች አሉ እነሱን ተጠቅማ እነሱ ደግሞ በማን ነው ዶኔት የሚደረጉት ብለ ስታስብ በአሜሪካ መንግስት ዶኔት የሚደረጉ ናቸው ሰፖርት የሚደረጉ ነው ብዙ ቢሊዮን ዶላሮች የሚመደቡለት እንትን ነው እና ተጽዕኖ ቀላል አይደለም ይሄ ካልቸራል ኢምፔሪያሊዝም የምትለው ነገር በጣም የሚሰራው የሆሊውድ እንትን ላይ ነው ምናልባት በቀጣይ ፕሮግራማችን ደግሞ የተወሰኑ እነዚህን ሀሳቦች አያይዘን የምናነሳበት ሁኔታ ይኖራል ኢንተርቴንመንቱ አለም ከይሄኛው ሚዲያ ከምናነሰው ከሚኒስትሪም ሚዲያው ጋር አብሮ ተማጋጋቢ የሚሄድ ነው ፌስ ቱ ፌስ አሁን ያለውን ነገር ለምሳሌ ላይ የሆኑ እንትኖችን የሆነ ቦታ ጋር መዘገብ ካለበት ያንን ታያለ አይደለም በፊልምን ተሰርቶ ቢመጣ ደግሞ ትሩ ስቶሪ አድርገው የሚሰሩልክ ነገር ያንን ነው ቅድም ያልኩን ሟችን ገዳይ አድርጎ የተሰራው ነው በሙቪ አድርገው የሚያመጣውና ያለው ኢምፓክቱ ቀላል አይደለም ያንን እንትን ለማድረግ ማለት ነው በሪቨርስ አንተ ሊጫወት በምትል ሰዓት ላይ ምናልባት ቻሌንጁ በጣም ከባድ የሚያደርግበት ሁኔታ ያሊሆን ይችላል ኢንተርቴንመንቱን ምናልባት በቀጣይ ፕሮግራም በደም የምናነሱ ይሆናል የሚኒስትሪ ሚዲያ ኮ ማንኛውም ዜና ስከፍት ባይ ዲፎልት ሲዘገብ የምታየው ነገር አለ ለምሳሌ የሙስሊሙ አለም ላይ የሆነ ኢሹ የሚዘገብ ከሆነ ሲጀመር ሰሌክት ይደረጋል ምን አይነት ኢሹ ነው መዘገብ ያለበት ሚድሊስት ለምሳሌ ያው ወር ደግሞ በሙስሊም የሚበዛበት ነው የሙስሊም ሀገራቶች ናቸው ወደ ምስራቅ አፍሪካም ስትመጣ ምናን አብዛኛው የሙስሊም ሶሳይቲ ነው እና ሙስሊም ዶሚኔት የሚያደርግበት አካባቢ እንደሆነ ስለሚታወቅ የሚዘገቡት ጉዳዮች ሰሌክት ተደርጎ ነው የሚዘገቡት አብዛኛው የሚድሊስት የሚዲያ ወይ ደግሞ ሌላም ኤዥያም ላይ ሊሆን ይችላል ሙስሊም የሚበዛበትን ኤሪያ ላይ የሚዲያ ከበሬ ስታይ ኦልሞስት 8 ት 9 ፐርሰንቱ ስለ ኮንፍሊክት ነው የዛ አካባቢ ላይ ያለ የኮንፍሊክት የሶሳይቲ ችግር ወይም ደግሞ ካልቸራል ያሉ ችግሮች ስለምናኳው የሚገናኝም ነገር አይደለም ግን ደግሞ ካልቸራሊም ያለ ችግር ካለ ይ እንደ ስኬፕ ጎት የምንለው ነገር አለ አይደለ አጉልቶ ከዛ ውስጥ አንዱን የማሳየት በዛ ኢሜጅ አለም ላይ ማሳወቅ ነው ከዛ ወደ ኤንተርቴንመንት ኢንዱስትሪ ስትመጣ ኤንተርቴንመንት ኢንዱስትሪ የምታየው ነገር እሱኑ ደግሞ በሙቪ ማምጣት ነው እሱኑ ደግሞ በስነ ጽሁፍ እንትን ላይ ማምጣት ነው የነሱ በፊት ፎክሎር እንትኖቻቸው ላይ ይኑር አላቅም ግን አሁን በምናየው በየትኛውም በአኒሜሽኑም ላይ ሰራ በሌላውም በንትንም ላይ ስታይ የሆነ የሚድል ስት ወይም የሆነ ጀለቢያ ያለበሰ የሆነ ጥምጣ የተመጠመን አካል ስታይ በምን ወይ ነው ፍሬም የሚደረገው ይታወቃል ኦልሞስት በጣም ባይዲፎልት የተለመደ ነው ባይዲፎልት በ የሆነ ጀለቢያ የለበሰ ወይ ደግሞ የማማ ያደረገ የሆን ሃይማኖታ ሙስባሃ የያዘ አካል ካለ ፍሬም የተደረገ ሀሳብ አለ ይታወቃል እና እንትኑም ደግሞ የኢንተርቴንመንት ኢንዱስትሪው ይሄን ያክል እኛን ባዳይ ማድረግ ነገር አለ የመመጋገብ አንድን አላማ ሰርቭ የማድረግ እንትን ነው ያላቸው ከዚህ ውጭ ያለው ደግሞ አጠቃላይ ደግሞ ጀነራል ፐርፐዛቸው ሁሉንም ሶሳይቲ በሃይማኖትም በሀገራትም ሳይ ላይ እያመጣ ያለው ደግሞ ዳሜጅ አለ እሱ ደግሞ ምንድንነው የሚለውም ደግሞ እሱም ሌላ ጉዳይ ነው እዚህ ላይ የምትጨምሩ ሀሳብ በጣም የሚገርም አሁን የሆሊዉድ እንትን አንስተናል አይደለም። አደለም ስለ ሆሊዉድ በፊት በፊት ሙቪ ኢንዱስትሪያቸው ወደ ህንድ የነበረው የሙቪ ኢንዱስትሪ ላይ ያስተላለፉት የነበረው ካልቸራል እንትናቸው በተለይ ይሄ ሄትሮሴክል የሆነ ማህበረሰብ ሄትሮሴክል ስልህ ወንድና ሴት የጋብቻ ስርአቱን በስነስርዓት ጠብቆ ካልቸራል ወንዱ በሽማግሌ ቤተሰቧን አስጠይቆ ወደ ጋብቻ ምናምን የሚገባበት እንትን የነበረ ነበረ የነበረው ከዛ በኋላ ላይ ከሆሊውድ ጋር ለመፎካከር በሄደበት ርቀት ምንድን ነው የሆነ የመጣው ሙሉ ለሙሉ ያንን ካልቸር ትቶት ወደዚኛው ካልቸር ነው ቤንድ እያደረገ የመጣው ማለት ነው በእነሱ ተጽዕኖ ስር ነው የራሳቸው ከስያሜ ራሱ ያንን ሆሊውድ ሲሉ ቦሊውድ ብለው ነው ስያሜ እና ያን ያክል ኢምፓክት አለው ሶሳይቲውንም ስታየው ደግሞ የዚ ያክል ተጽዕኖ ያሳደረበት ሁኔታ ነው ያለውና የኢንተርቴንመንቱ አለም ይህን ያክል በትንሹ ነው በደንብ ዲቴል ስገባ ደግሞ ብዙ ነገር ማለት የምችላቸው ነገሮች ይኖራሉ የራሳቸውንትን ባህል ያላቸውንም ለመፍጠር የሞከሩትም ከነሱ ተጽዕኖ አላመለጡም አጠቃላይም ደግሞ ያው እያደረሰ ያለው ጉዳት በእኛም ላይ ብቻ አይደለም አጠቃላይ አለምም ላይ ብዙ ጉዳት ነው እያደረሰ ያለው የሚለውን ሀሳብ ነው ያነሳ ነው ለዛሬ የነበረን ፕሮግራም በዚሁ የምናጠናቀቅ ይሆናል ወቢላይ ተወፊቅ ወሰላሙ አለይኩም ወረመቱላ ወረካቱ